የእምቦጭ አረም ድንገት የተከሰተና የተስፋፋ አይደለም ያሉት የአካባቢ ደንና አየር ንብረት ሚኒስቴር ሚኒስትር ዶክተር ገመዶ ዳሌ የተለያዩ የምርምር ተቋማትና የመንግስት አካላት የእምቦጭ አረምን ለመቆጣጠር ሲሞክሩ እንደነበር ገልጸው አረሙን መከላከያ መንገዶች እንዳሉት ተናግረዋል። ኬሚካል መጠቀም ይቻላል፣ መካኒካል በሰው ጉልበትም መቆጣጠር ይቻላል፣ ሌሎች ደግሞ ይሄ ስነ ህይወታዊ ባዮሎጂካል ኮንትሮል የሚባሉትን መጠቀም ይቻላል። ኬሚካልን መጠቀም በጣና ውስጥ ላሉ አሳዎችና በውስጡ ባለው የብዝሃ ህይወት ሀብት ላይ ትልቅ ጉዳት እንደሚያመጣ ሚኒስትሩ ተናግረዋል። ጣና ላይ ኬሚካልን መጠቀም ከፍተኛ ጉዳት አለው፣ ስለ አይመከርምም። ባዮሎጂካል ኮንትሮልም ለመጠቀም በሙከራ ደረጃ ያለው ነገር ተጠብቀ ሆኖ አሁን በተጨባጭ ካለው ነገር ጋር ተያይዞ ደግሞ ያው ባዮሎጂካል ኮንትሮል ተብሎ የሚመጣውም ህይወት ያለው ነገር ወይም ደግሞ አሁን ጥንዚዛ ነው እየተሞከረ ያለው ቀጥሎ ምን ሊፈጥር ይችላል የሚለውም ከጣና ልዩ ባህሪ አንጻር በጥንቃቄ መታየት ያለበት ነው። የተመረጠና የተሻለ ውጤት ሊያመጣ የሚችለው የመቆጣጠሪያ ዘዴ በሰው ጉልበትና ማሽኖች መጠቀም አማራጭ መንገድ እንደሆነም ዶክተር ገመዱ ዳሌ ተናግረዋል። የተመረጠ እና አጠናክረን ብንሰራበት የተሻለ ውጤት ማግኘት እንችላለን ብለን የምናስበው በሰው ጉልበት መቆጣጠር እና በመካኒካል ይሄ ማሽኖችን የተለያዩ ቴክኖሎጂዎችን ተጠቅመን የመቆጣጠርን አማራጭ ትክክለኛ አማራጭ ነው ብለን ይዘናል። እንደ ፌዴራልም ይሄን ስራ እንድናስተባብር ህጋዊ ግዴታ አለብን።